ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን እንደምን አላችሁ? ይህ ዲጂታል ሚዲያ ነው። ከዲጂታል ሚዲያ ወደ እናንተ ለሰኖችን ማቅረብ ጀምረናል ማለት ነው። ዛሬ የምናየው ሜዠርመንትስ ኦፍ ዌዘር ኤንድ ክላይሜት ይሆናል። በነገራችን ላይ እንግዲህ የግሬድ ሌቭል ከ9ኛ ክፍል እስከ 12ኛ ክፍል ስለሆነ ተመሳሳይ የሆኑ ኮንሴፕቶችን እንዲሁ ዝም ብለን ብንከታተል እየተሻለ ነው የሚሆነው። በተለይ ኢንትራንስ ኤግዛም ተፈታኝ ከሆን ማለት ነው። በተለይ ይሄኛው ሜዠርመንትስ ኦፍ ዌዘር ኤንድ ክላይሜት በኦልድ ካሪክለም 9ኛ ክፍል ያለ ነው። አሁንም እዛው 9ኛ ክፍል ይገኛል ማለት ነው። ሶ በዚህ ለሰን የምናያቸው ምንድናቸው? ሜዠርመንት ኦፍ ቴምፕሬቸር ቫሪዬሽን ፍሮም ዘ ቴርሞሜትር ይሆናል። ሪድ ዘ አማውንት ኦፍ ሬንፉል ሪሲቭድ ፍሮም ዘ ሬን ጌጅ ይሆናል ማለት ነው። ሌላው ኤር ፕሬሸር ዊዝ by using an instrument barometer as well as detect wind direction with the help of wind vane ይሆናል ማለት ነው። ማወቅ የሚገባን ፖይንቶች አሉ። አኒሞሜትር፣ ባሮሜትር፣ ሬን ጌጅ፣ ቴርሞሜትር እና ዊንድ ቬን እነዚህ ኢንስትሩመንቶች ምን እንደሆኑ ማወቅ ይገባናል ማለት ነው። ስለዚህ አኒሞሜትር ማለት ምን ማለት ነው? አኒሞሜትር is an instrument used to measure the speeds of wind ወይም የንፋስን ፍጥነት የምንለካበት ኢንስትሩመንት ነው። ባሮሜትር ደግሞ ኢንስትሩመንት ነው። it is to measure the amount of or pressures of air ይሆናል ማለት ነው። ሬን ጌጅ is an instrument used to measure the amount of rain ይሆናል ማለት ነው። ቴርሞሜትር ደግሞ is an instrument used to measure the amount of hotness and coldness of an object as well as wind የምንለው ደግሞ it's an instrument ነው used to identify the direction of wind ይሆናል ማለት ነው። let's come to Today we'll see the measurement and recording of air temperature. ከዚህ በፊት ካስታወሳችሁ ስለ ኤሌመንት ኦፍ ዌዘር ኤንድ ክላይሜት የተወሰነ ፖይንት አውርተናል። ዌዘር ኤንድ ክላይሜት የምንላቸው both are a condition of atmosphere which are what found in the atmosphere። ስለዚህ አትሞስፌር ላይ የምናገኘው ኮንዲሽኖች ናቸው ማለት ነው። ልዩነቱ ዌዘር ፎር ሾርት ፔሪድ ኦፍ ታይም ክላይሜት ፎር ሎንግ ፔሪድ ኦፍ ታይም መሆን ብቻ ነው። ኦኬ ዛሬ ከኤሌመንቶች አንዱ ቴምፕሬቸርን እናያለን ማለት ነው። ቴምፕሬቸር ኢዝ አን ኢምፖርታንት ኤሌመንት ፎር ኤሌመንትስ ኦፍ ዌዘር ኤንድ ክላይሜት ዚስ ኢንስትሩመንት ፎር ሜዠሪንግ ቴምፕሬቸር ኢዝ ዊች ኮልድ ቴርሞሜትር። ስለዚህ ቴምፕሬቸር ማለት ምን ማለት ነው? ዘ አማውንት ኦፍ ሆትነስ ኤንድ ኮልድነስ ኦፍ አን ኦብጀክት ነው። ሶ ቴርሞሜትር በሚባል ኢንስትሩመንት ሜዠር ማድረግ እንችላለን ማለት ነው። which is narrow glass ቲዩብ አለው ፊል ዊዝ ሜርኩሪ ኦር አልኮል። ሜርኩሪ እና አልኮል በቲዩቡ ወይም በኢንስትሩመንቱ ቱቦ ውስጥ እናስቀምጣቸዋለን ማለት ነው። ሜርኩሪ ማክሲመም ቴርሞሜትር፣ አልኮል ሚኒመም ቴርሞሜትር ላይ ማለት ነው። which works on the principle that mercury expands when heat and contract with cold. On the thermometer, temperature are marked in one of two ways. In degree Fahrenheit ሊሆን ይችላል፣ in degree Fahrenheit as well as in degree centigrade ሊሆን ይችላል። In degree Fahrenheit, the freezing point is 32 degree Fahrenheit and the boiling point is 212 degree Fahrenheit. For most scientists purpose that centigrade prefer ያደርጋሉ ማለት ነው። Scale is referred to it is freezing point is 0 degree centigrade and boiling point ደግሞ 100 ዲግሪ ሴንቲግሬድ ነው። ስለዚህ ከዛ ነው ድራይቭ አድርገው ይሄን ፎርሙላ ያመጡት። ፊዚክስ ለሰን ላይ በብዛት የምናውቀው ይሆናል ማለት ነው። So degree centigrade is equal to degree Fahrenheit minus 32 times 100 over 18. It gives degree Fahrenheit minus 32 times 9 over 9 5 over 9 ይሆናል ማለት ነው። or degree Fahrenheit is equal to degree Celsius times 180 over 100 plus 32. It gives degree centigrade times 9 over 5 plus 32 ይሆናል ማለት ነው። ስለዚህ ፎርሙላው ከዚህ ድራይቭ የሆነ ከአፐር ቦይሊንግ ፖይንት ሎወር ቦይሊንግ ፖይንት ዲግሪ ፋራናይት እና ሴልሺየስን ካልኩሌት አድርገን ማለት ነው። ኦኬ ሌላው መረሳት የሌለበት ፎከስ ፖይንት ምን አለ? ኢንትራንስ ኤግዛም ላይ የክላይሜት ዳታን የምንሰራበት በዚህ ይሆናል ማለት ነው። አንደኛው ሜን ዴይሊ ቴምፕሬቸር ነው።
ሜን ዴይሊ ቴምፕሬቸርን ሪከርድ እናደርጋለን በቴርሞሜትር ሪከርድ ካደረግን በኋላ ስቶር አድርገን ዳታ እንሰራለን ማለት ነው። ስለዚህ ሜን ዴይሊ ቴምፕሬቸርን እንሰራለን ባይ ካልኩሌቲንግ ባይ አዲንግ ዘ ማክሲመም ኤንድ ሚኒመም ኦፍ ዘ ዴይ ኤንድ ዲቫይድድ ባይ 2 የዕለቱ ከፍተኛ ሙቀት ሲደመር የዕለቱ ዝቅተኛ ሙቀት ሲካፈል ለሁለት ኢት ጊቭስ ሜን ዴይሊ ቴምፕሬቸር። ዴይሊ ኦር ጆርናል ኦር ሬንጅ ኦፍ ቴምፕሬቸር ከሆነ ደግሞ ዘ ዲፈረንስ ኦፍ ዋት ማክሲመም ኤንድ ሚኒመም ቴምፕሬቸር የቀኑ ከፍተኛ ሙቀት ሲቀነስ የቀኑ ዝቅተኛ ሙቀት ኢት ጊቭስ ዴይሊ ጆርናል ኦር ዴይሊ ሬንጅ ኦፍ ቴምፕሬቸር ማለት ነው። ሜን መንዝሊ ቴምፕሬቸር is determined by adding together daily averages of dividing the number of days in each month በወር ውስጥ የተመዘገቡ አቭሬጆች በሙሉ ለ30 ቀን በማካፈል መንዝሊ ቴምፕሬቸር አቭሬጅ ማግኘት እንችላለን ወይም ሚን መንዝሊ አቭሬጅ ማግኘት እንችላለን ማለት ነው። ሜን አኑዋል ቴምፕሬቸር ወይም አመታዊ የሙቀት አቭሬጅ ቴምፕሬቸር ለማግኘት ግን by adding the main monthly temperature by dividing 12 ስለዚህ የአመቱ ቴምፕሬቸር ወይም 12 ወር ተደምሮ ለ12 በማካፈል የአመቱን አቨሬጅ ቴምፕሬቸር ማግኘት እንችላለን። የአመቱን ሬንጅ ወይም የአመቱን ሬንጅ ቴምፕሬቸር ለማግኘት ግን በአመት ውስጥ የተመዘገበው ከፍተኛ ሙቀት ሲቀነስ በአመት ውስጥ የተመዘገበው ዝቅተኛ ሙቀት ይሆናል ማለት ነው። ኦኬ ሌላው ሜጀር ኤንድ ሪከርዲንግ ኦፍ ሬንፉልም ዳታ እንደሰራለን ከላይ እንዳየነው ማለት ነው። ወደ ኋላ እናየዋለን። ሬንፉል ኢዝ ሜጀር ዩዚንግ ባይ ሬንጌጅ የሚባል ኢንስትሩመንት ሬንፉልን ወይም ዝናብን መለካት እንችላለን። ዘ ሬንጌጅ ኢዝ ዩዥዋሊ አንቾርድ ኢን ዘ ግራውንድ ዊዝ ዘ ቶፕ ኦፍ ዘ ጌጅ አራውንድ 30 ሴንቲሜትር አበቭ ግራውንድ ሰርፌስ ቱ ኢንሹር ዛት ሬን ስፕላሽ ዳስ ኖት አፌክት ዘ ሪዛልት። ስለዚህ እዛ ጋር የምናስቀምጥበት ከዝናብ የሚመጡ ነጠብጣቦችን ለመቆጣጠር ነው። ቱ ዲፔንድስ ኦፍ ዘ ሬን ኢን ሚሊሜትር ካን ቢ ሪድ ፍሮም ዘ ሳይድ ኦፍ ዘ ኮንቴነር lists once of day usually at 9 a.m. record in keep of the amount of rain if any ዝናብ ካለ ነው ማለት which has fallen during the past 24 hours at the end of the month. Daily amount of rainfall recorded and divided by number of data and also added together in this give of the code the total amount of rainfall for the month. ልክ ላይ እንዳየነው እዚህ ጋርም ዳታ እንሰራለን ማለት ነው። ሪሜምበር ኢንትራንስ ኤግዛም ላይ ሁለቱ ተያይዘው ነው የመጡት። ሜን መንዝሊ ሬንፉል አለ። Main monthly rainfall is calculated by adding all the amount of rainfall daily base of the month and divided by the sum by the number of days. ስለዚህ ተመሳሳይ ነው የሚሆነው። Total annual rainfall is calculated by adding the amount of rainfall of the month. አጠቃላይ የአመቱ ቴምፕሬቸር መመዝገብ ነው ማለት ነው። የ12 ወር ወይም የ360 ቀን መደመር ነው። ሜን አኑዋል ሬንፉል ከሆነ ግን የ12 ወር ተደምሮ ሲካፈል ለ12 ይሆናል። ሶ ሜን አኑዋል ሬንፉል ኢዝ ካልኩሌትድ ባይ አዲንግ ዘ አኑዋል አማውንት ኦፍ ሬንፉል ፎር 35 years and divided by the sum number of those years ይላል። እዚህ ጋር ምንድነው ለ30 ዓመት ከሆነ ነው። ያው ግን ሜን አኑዋል ሬንፉል የምንለው ግን የ12 ወር ተደምሮ ሲካፈል ለ12 ነው ማለት ነው። ስለዚህ እዚህ ጋር ያለውን በ12 መውሰድ ነው። 35 የሚለው ስህተት ነው። ስለዚህ ወይም የ35 ዓመቱን የምንደምር ከሆነ ለ35 እናካፍለዋለን ማለት ነው። ምኑን ሜን አኑዋል ሬንፉልን ለማግኘት ማለት ነው። ኦኬ the other one is measuring and recording of air pressure by barometer. So air is made up of number of mixed gases that have weight ክብደት አለው ግፊት አለው። Therefore exert pressure on the earth surface which is vary from place to place ከቦታ ቦታ ይለያያል። The force pressure on the earth surface can be measured by an instrument that is called barometer. So at sea level mercury column is ወይም ኖርማል ኤር ፕሬሸር ነው 1013.5 ሚሊ ባርስ ኦር 760 ሚሊ ሜትር ይሆናል ማለት ነው። ሌላው ዘስ ፎርዝ ኤሌመንት ኦፍ ዌዘር ኤንድ ክላይሜት
ዊንድ ነው። ዊንድ ሃቭ ስፒድ ኤንድ ዳይሬክሽን። ስፒድ አለው፣ ዳይሬክሽን አለው። ሶ ዊንድ ስፒድ ካን ቢ ሜጀር ባይ ዩዚንግ ዋት አኒሞሜተር። አኒሞሜተር ምንድነው? ኢንስትሩመንት ነው ዩዝድ ቱ ሜጀር ዘ ስፒድ ኦፍ ዊንድ። ኤንድ ዊንድ ቬን ደግሞ ምንድነው? ኢንስትሩመንት ነው ዩዝድ ቱ ሜጀር ዘ አይደንቲፋይ ዘ ዳይሬክሽን ኦፍ ዊንድስ ይሆናል። አሁን አኒሞሜተር ኢዝ ዩዝድ ቱ ሜጀር ዘ ስፒድ ኦፍ ዊንድ፣ ዊንድ ቬን ኢዝ አይደንቲፋይ ዘ ዳይሬክሽን ኦፍ ዊንድ። ስለዚህ በእነዚህ መለካት እንችላለን ማለት ነው። ሶ ዚስ ኢዝ ኦል አባውት ዩኒትስ ኦፍ ግሬድ 9 ኦር ዩኒት 2። ስለዚህ እዚህ ጋር አኑዋል ሚን ቴምፕሬቸር ተሰጥቶናል፣ አኑዋል ማክስ ቴምፕሬቸር ተሰጥቶናል። ስለዚህ አኑዋል ሬንጅ ኦፍ ቴምፕሬቸርን ካልኩሌት ማድረግ እንችላለን። አኑዋል ሜን ቴምፕሬቸር ካልኩሌት ማድረግ እንችላለን ማለት። ለምሳሌ ካልኩሌት ዘ አኑዋል ሬንጅ ኦፍ ቴምፕሬቸር ይላል። የአመቱ ከፍተኛ ሙቀት ሲቀነስ የአመቱ ዝቅተኛ ሙቀት። እዚህ ጋር ለምሳሌ ከፍተኛ ሙቀት ብንፈልግ 13 ከፍተኛ ሙቀት 13 እዚህ ጋር ሪከርድ አድርጓል። ዝቅተኛ እዚህ ጋር 8 አለ። ከ8 የሚያንስ ካለ ቼክ ማድረግ ትችላላችሁ። ስለዚህ ሬንጁ የምናደርጋለን 13 ሲቀነስ 8 ማለት ነው። ካልኩሌት ዘ አኑዋል ሚን ቴምፕሬቸር ከሆነ ግን ይህን እንዳለ በሙሉ እንደምረዋለን ሲካፈል ለ12 ይሆናል ማለት ነው። ሬንፉልም እንደዛው በተመሳሳይ ማለት ነው። ሶ ኢን ዚስ ቻፕተር ኦር ኢን ዩኒት 2 we have discussed the weather and climate condition። ስለዚህ ስለ weather and climate condition ዲስከስ አድርገናል ማለት ነው። ለማጠቃለል climate is an average condition of atmosphere for a long period of time። ለረጅም ጊዜ የሚኖር የአየር ንብረት ወይ we can say the average condition of weather ማለት እንችላለን for a given area at least ለ35 እና ለ30 ዓመት ሊቆይ የሚችል የኮንዲሽን ኦፍ አትሞስፌር ክላይሜት ወይም የአየር ንብረት ብለን እንጠራለን። ዌዘር ግን for a short period of time። climate elements include precipitation, temperature, humidity, air pressure, winds are what the elements. The spatial and temporal distribution of climate element in Ethiopia is determined by various physical factors, especially by altitude. The most factors are latitude, altitude, mountain barrier, evolution of the earth and inclination of the earth's axis. እነዚህ control factors ናቸው። In apparent spatial variation of altitude in Ethiopia has resulted in agroecological የኢትዮጵያ altitude ቫሪዬሽን ወይም የኢትዮጵያ አልቲቲዩድ ቫሪዬሽን ኢትዮጵያ የራሷ የሆነ ክላይሜት ዞን ወይም አግሮኢኮሎጂካል ዞን እንዲኖራት አድርጓል። ያ ደግሞ ከበረሃ እስከ ውርጭ ያሉትን ያጠቃልላል። በረሃ፣ ቆላ፣ ደጋ፣ ወይና ደጋና ውርጭ ማለት ነው። ስፔሻሊ ኢን ዘ ሃይላንድ ወይም ደጋማው አካባቢ ኢትዮጵያ ኤክስፒሪየንስ 4 ሲዝንስ። ደጋማው አካባቢ ኢትዮጵያ 4 ሲዝኖች አሏት፣ ክረምት፣ መኸር፣ በልግና በጋ የተባሉ ማለት ነው። ሊተራሊ ዲዩ ቱ ዘ altitude effect we see spatial variation of temperature, rainfall and population density ማለት ነው። Based on the areal and seasonal variation of the spread of rainfall Ethiopia is divided into 5 main rainfall regions። በአምስት ዋና ዋና የዝናብ ስርጭት ሲዝኖች ትከፈላለች። ያ ማለት yearly round rainfall አመት ሙሉ ዝናብ የሚያገኝ አለ። summer rainfall ክረምት ላይ ብቻ የሚያገኝ አለ። ኦቶማን ሬንፉል አለ፣ ስፕሪንግ ሬንፉል አለ፣ በልግና ጸደይ ዝናብ የሚያገኙ ሪጅኖች እና ዊንተር ሬንፉል ወይም በበጋ ዝናብ የሚያገኙ ሪጅኖች አዚላስ ማርጅን ስፕሪንግስ ብለን የምንጠራቸው ሰመር ኦቶማን ሬንፉልስ ናቸው ማለት ነው። So this is all about unit 2. Let's see unit 3. So interesting chapter, natural resource base of Ethiopia. In this chapter, we will see the concept of natural resources, drainage systems of Ethiopia, water resource of Ethiopia, and the distribution of water resource of Ethiopia. Basically, እነዚህ ነው የምናየው ማለት ነው። So the main topics are meanings of natural resource, drainage systems of Ethiopia, water resource of Ethiopia, major soil types of Ethiopia, and major natural resource of Ethiopia and their distribution as well as biotic source of Ethiopia. በዚህ ርዕስ ውስጥ የምናየው የመጀመሪያው ሀብት ማለት ወይም ሪሶርስ ማለት ምን ማለት ነው? የውሃ ሀብት በኢትዮጵያ ምን ይመስላል? የአፈር ሀብት በኢትዮጵያ ምን ይመስላል? ስርጭቱስ ምን ይመስላልና ባዮቲክ ሪሶርስ ወይም እነዚህ
ባዮቲክ ፋክተርስ ኦፍ ኢንቫይሮንመንት የምንላቸውን እናያለን ማለት ነው። ኦኬ ናቹራል ሪሶርስ አር ናቹራል አሲስት ኦከሪንግ ኢን ዘ ኔቸር ኦፍ ኢንቫይሮንመንት። ናቹራል ሪሶርስ አር ናቹራል አሲስት በተፈጥሮ የምናገኛቸው ሪሶርሶች ወይም አሴቶች ናቸው ማለት ነው። ዛር ናቹራል አሴትስ ናቸው። ዛር ናቹራል አሴትስ በተፈጥሮ የምናገኛቸው አሴቶች ናቸው። ዛር ኦከሪንግ ኢን ኔቸር በተፈጥሮ የምናገኛቸው ዜ ካን ቢ ዩዝድ ፎር ኢኮኖሚክ ፕሮዳክሽን ኤንድ ኮንሰምፕሽን ለፕሮዳክሽን ለኮንሰምፕሽን ለምርትና ለፍጆታ ምንላቸው። ዜ አር ክላሲፋይድ ኢንቱ ሪኒዌብል ሪሶርስ ኤንድ ነን ሪኒዌብል ሪሶርስ ፕላንት አኒማል ኤንድ ሶይል ዋተር ጂኦተርማል ኤነርጂ ዊንድ ኤነርጂ ሶይል ራዲሽን አር ካታጎራይዝድ አንደር ሪኒዌብል ሪሶርስ። እነዚህ በሚታደሱ የተፈጥሮ ሀብቶች የሚጠቃለሉ ናቸው። ኦይል፣ ሚነራል፣ ኮይል፣ ክሩድ ኦይል ኤንድ ናቹራል ጋዝ አር አንደር ነን ሪኒዌብል ናቹራል ሪሶርስ። እነዚህ ከማይታደሱ የተፈጥሮ ሀብቶች የሚከሰቱ ወይም የሚካተቱ የተፈጥሮ ሀብቶች ናቸው። ሶ ነን ሪኒዌብል ሪሶርስ ኒድስ ዋት ሞር ማኔጅመንት ዛን ሪኒዌብል። የማይታደሱ የተፈጥሮ ሀብቶች ከሚታደሱት የተሻለ ማኔጅመንት ይፈልጋሉ ማለት ነው። ሪኒዌብል ሪሶርስ አር which can be replaced by nature while non-renewable natural resources are not cannot be regenerated by nature and exist in the limited amount። በነገራችን ላይ እነዚህ ነን ሪኒዌብል ናቹራል ሪሶርስ የምንላቸው አንድ ጊዜ ከተጠቀምናቸው በአጭር አናገኛቸው። ምክንያቱም ሪሶርስ ቱ ቢ ሪሶርስ should be functionable and utilized። ሪሶርስ ለማለት የግድ መጠቀምና ፋንክሽኔብል ሊሆን ይገባል። ከዛ ውጭ ኒውትራል ስታፍ ስለሆነ የግድ ልናገኘው ይገባል። ስለዚህ ነን ሪኒዌብል ናቹራል ሪሶርሶች ድጋሚ አናገኛቸውም ከአጠፋናቸው ወይም ከጠፉ በኋላ። they take more long period of time። በነገራችን ላይ the only non renewable natural resource ግን ሰን ነው። ሌሎቹ they will be what renewable ሊሆን ይችላል after a long period of time። ለምሳሌ እዚህ ጋር ናቹራል ጋዝን ብናየው ከተወሰነ ዓመት በኋላ ሪኒዌብል ሊያደርግ ይችላል፣ ግን they take more time long period of time 70 80 100 ሺህ ዓመቶች ሊፈጅ ይችላል። ግን ሪሶርስ ቱ ቢ ሪሶርስ should be functional for one generation አንድ ጀነሬሽን አትሊስት በ25 ዓመት በሚኒመም ደረጃ 2 እና 3 ጊዜ ራሳቸውን ሊተኩ ይገባል። ከዛ ውጪ ነን ሪኒዌብል ናቹራል ሪሶርስ ብለን እንጠራቸዋለን። In Ethiopia the resource are under the influence of various interconnected factors። በኢትዮጵያ ውስጥ ሪሶርስ they are influenced by various interconnected በተለያየ ምክንያት ኢንተርኮኔክትድ ያደርጋል። ላይክ ፖፑሌሽን ፕሬዠር አፌክትድ የሆነ ነው በህዝብ ብዛት፣ አግሪካልቸራል ኤክስፓንሽን አለ፣ ማይግሬሽን ራፒድ አርባናይዜሽን አለ፣ ሪሰትልመንት፣ ክላይሜት ቼንጅ፣ ኢንቫይሮንመንታል ፖሊሲ። እነዚህ በላይ ከላይ ያየናቸው ከፖፑሌሽን ፕሬዠር ውጪ ሌሎቹ ናቹራል ፋክተሮች ሊሆኑ ይችላሉ ማለት ነው። እዚህ ጋር ሂውማን ናቹራል ፋክተሮችም አሉ። በእርግጥ ግን በተለያዩ ምክንያቶች ኮንስትራንት የሆነ ነው ማለት ነው። በተለያየ ምክንያት ዲተርማይን የሆነ ነው ማለት ነው። they are affected by natural resources are affected by different factors። population pressure leads what agricultural expansion። የህዝብ ሲበዛ ምን ነው agricultural expansion ይሆናል፣ ላንድ ዲግራዴሽን ይመጣል። ፖፑሌሽን ሲበዛ ማይግሬሽን ይከሰታል። ማይግሬሽን ሲበዛ ደግሞ የራፒድ አርባናይዜሽን ሊኖር ይችላል። የራፒድ አርባናይዜሽን በዚህ ፖዚቲቭ ፋክተር ሊኖር ይችላል። አርባናይዜሽን ሲስተም ሪሰትልመንት በሚደረግበት ሰዓት ኤክስትራክት ይደረጋሉ ናቹራል ሪሶርሶች፣ ክላይሜት ቼንጅ ይፈጠራል። ዜን ኤንቫይሮንመንታል ፖሊሽን ወይም የአካባቢ ብክለት መጨረሻ ላይ ይከሰታል ማለት ነው። The huge population of Ethiopia had been putting great burden on the sustainability of all types of natural resources. There are therefore serious degradation of the land, water, forests, rangeland, wildlife. Resources are appear to feed each other። ስለዚህ እርስ በርስ ምን መሆን ያለበት ማለት ነው ኢንተርኮኔክትድ ያለ ነው። ኦኬ ሌላው ድራኔጅ ሲስተምስ ኦፍ ኢትዮጵያ። What natural factor influence the drainage systems of Ethiopia? Where do most rivers of Ethiopia end? Remember, rivers እዚህ ጋር ስለ ሪቨር ነው የምናወራው። አሁን rivers all rivers have source and end points። ሁሉም ሪቨሮች መነሻም መድረሻም አላቸው። ሶ ይህ መነሻና መድረሻቸውን መሰረት በማድረግ ዊዝ ኮንፍሉንስ አላቸው ወይም ትሪቢታሪዎችን ተጠቅመን የሚፈጥሩት ሌአውት አለ፣ ድራኔጅ ፓተርን አለ። ያ ፓተርን የሚፈጥረው ደግሞ ሲስተም አለ። እሱን ድራኔጅ ሲስተም ብለን እንጠራለን ወይም ተፋሰስ ነው። ድራኔጅ ሲስተም ሪፈረስ ቱ ዘ ፍሎው ዳይሬክሽን ኤንድ ዲስትሪቢዩሽን ኦፍ ሪቨር። የሚፈሱበትን አቅጣጫና ዲስትሪቢዩሽናቸውን ስርጭታቸውን መሰረት በማድረግ የሚፈጠር ሌአውት ነው ድራኔጅ ሲስተም ተፋሰስ ሲስተም ማለት ነው። ድራኔጅ ፓተርን ኤንድ ሲስተም ኦፍ ኢትዮጵያ አር ሪዛልት ኦፍ ቫሪየስ ስትራክቸር ኤንድ ሉክ
ፕሌስ ኢን ሴኖዞይክ ኢራ። አብዛኛው ፎርም ያደረጉት ሴኖዞይክ ኢራ ስለሆነ ሪዘልት ኦፍ ቫሪየስ ስትራክቸራል ኢቨንቶች እና ቶክስ ፕሌስ ኢን ሴኖዞይክ ኢራ የተፈጠረ ኢቨንት ስለሆነ the drainage systems of Ethiopia are western or ሜዲትራኒያን drainage system ወደ ዌስተርን የሚፈሱ ወንዞች ትሪቢታሪዎች እና ራሳቸው ወንዞቹ ምን ተብለው ይጠራሉ? ሜዲትራኒያን ድራኔጅ ሲስተም ወይም ዌስተርን ድራኔጅ ሲስተም ብለን እንጠራለን። ሲንግል ሪቨር ነው ያለው ናይል ወንዝ ይሆናል። ሳውዝ ኢስት ወደ ሳውዝ ኢስት የሚፈሱ ወንዞች እና ራሳቸው ገባሮቹ ወይም ኢንዲያን ኦሽን ድራኔጅ ሲስተም መዳረሻቸው ኢንዲያን ስለሆነ አብዛኛው የኢትዮጵያ ሪቨሮች እነዚህ ትራንስባውንደር ሪቨሮች ማለት ኢንላንድ ወይም ክሎዝ ድራኔጅ ሲስተም ወይም ሪፍት ቫሊ ድራኔጅ ሲስተም ነው ደግሞ ሀገር ውስጥ ሰርጎ የሚቀር የድራኔጅ ሲስተም አይነት ነው ማለት ነው። እዚህ ጋር ማየት እንችላለን። አንድ ቁጥር ተከዜ፣ ሁለት ቁጥር አባይ አለ፣ ባሮ አኮቦ፣ ኦሞ ጊቤ፣ አዋሽ፣ ዋቢ ሸበሌ፣ ገናሌ እነዚህ ሜጀር ሪቨርስ ኦፍ ኢትዮጵያ ናቸው ማለት ነው። ስለዚህ ለምሳሌ አንድ ቁጥርን ብናይል እነ ተከዜ እነዚህ አካባቢ ድራኔጅ ሲስተሞች ወዴት ነው ብለው የሚያደርጉት ወደ ኢንዲያን ኦሽን ነው፣ ወደ ሜዲትራኒያን ኦሽን ነው የሚሄዱት ማለት ነው። ይሄ ሪጅን ምን ተብሎ ይጠራል? ዘ ዌስተርን ድራኔጅ ሲስተም ወይም ሜዲትራኒያን ድራኔጅ ሲስተም ነው። ምክንያቱም ናይል እዚህ ጋር ተነስቶ የት ነው የሚገባው? ሜዲትራኒያን ስለሚገባ ማለት ነው። ሌሎች ደግሞ ዋቢ ሸበሌ እና ገናሌን እናያቸው። ዋቢ ሸበሌ ገናሌ 6 እና 7 ቁጥር ማለት ነው ወደ ኢንዲያን ኦሽን ነው የሚፈሱት ማለት ነው። ስለዚህ እነዚህ ኢንዲያን ኦሽን ድራኔጅ ሲስተም ብለን እንጠራቸዋለን ማለት ነው። ሌሎቹ ኢንላንድ ድራኔጅ ሲስተም ናቸው። በሮማን ነበር የተቀመጡት ኢንዲያን ኦሽኖች ናቸው። ኢንላንድ ድራኔጅ ሲስተሞች ናቸው። ሀገር ውስጥ ሰርገው የሚቀሩ የሪቨር ነው። ለምሳሌ ዌስተርን ድራኔጅ ሲስተም ናቸው ወደ ዌስተርን ወይም የአባይ ወንዝ ገባሮች ናቸው። ሳውዝ ኢስተርን ናቸው ደግሞ የዋቢ ሸበሌ እና ገናሌ ገባር ወንዞች ናቸው። እነዚህ ወደ ኢንዲያን ኦሽን ሲሄዱ ነው። ኢንላንድ ማለት ደግሞ እዚሁ ሀገር ውስጥ ሰርገው የሚገቡ እና አዋሽ ኦሞ ወንዞች አሉ እዚህ ውስጥ ማለት ነው። እነዚህ ኢንላንድ ድራኔጅ ሲስተም ናቸው ማለት ነው። እንመጣለን። ዘ ዌስተርን ኦር ሜዲትራኒያን ድራኔጅ ሲስተም እንላቸው ዌስተርን ኦር ሜዲትራኒያን ድራኔጅ ሲስተም እንላቸው ዘ ላርጀስት ድራኔጅ ሲስተም ኢን ኢትዮጵያ ዘ ዌስተርን ድራኔጅ ሲስተም ኢዝ ላርጀስት ድራኔጅ ሲስተም ኢን ቦዝ ኢን ተርምስ ኦፍ ካታችመንት ኤሪያ ኢን ቮሉም ኦፍ ዋተር በውሃ ማንነታቸው እና በስፋታቸው ላርጀስት ናቸው። አካውንት 60% ኦፍ ካንትሪስ አኑዋል ዋተር ዲስቻርጅ 60%ቱን የውሃ መጠን ከበር ያደርጋል። ዘ ሜድ አፕ ኦፍ ሜጀር ሪቨርስ ኦፍ ድራኔጅ በጣም ብዙ ወንዞች ቢውልድ አድርገውታል ይሄንን ዌስተርን ድራኔጅ ሲስተም። ሪቨር ተከዜ ዚስ ሪቨር ድሬን ዘ ማሲቭ ኦፍ ዌስተርን ላስታ ኖርዝ ጎንደር ሰሜን ጎንደር ማለት ነው ኤንድ ሳውዝ ዌስተርን ኦፍ ትግራይ። ሪቨር አባይ ዚስ ኢዝ ዋን ኦፍ has its origin of the Gojam Plateau Abai and a large number of the stream joins the river from the plateau of western Shawa, southwestern Wollo, north Wallaga, north Ilbabur. It has semicircular cone from Lake Tana, spreading the southeastern of what Gondar from Gojam to separating Gojam to. ስለዚህ ይሄ ወንዝ የምንለው አባይ ወንዝ የምንለው ጎጃምን ከሸዋ የሚለይ ሪቨር ነው ማለት ነው። ኢትስ ዋት ዘ ትሪቢታሪ ኦፍ ናይል ሪቨር። ባሮ አኮቦ ኢዝ ዘ ትሪቢታሪ ኦፍ ዋት ናይል ሪቨር። ባሮ አኮቦ ኢዝ ዘ ዋተር ኮርስ ድሬን ዘ ዌስተርን ሃይላንድስ ኦፍ ዘ ሳውዝ ዌስተርን አክሮስ ዘ ቦርደርስ ኦፍ ናይል ማለት ነው። ዚስ ሪቨርስ ጆይን ናይል። ስለዚህ እነዚህ በአጠቃላይ ማን ይገናኛሉ ወይም ከማን ጋር ይቀላቀላሉ? ከናይል ወንዝ ይቀላቀላሉ ወይም ከናይል ውሃ ይቀላቀላሉ። መጨረሻ ላይ ሱዳን ሲደርስ ያው ናይል ይባላል ማለት ነው። ብሉ ናይል እና ዋይት ናይል ሱዳን ላይ ያው ናይል ተብለው ይሄዳሉ ማለት ነው። መጨረሻቸው የት ይሆናል? ሜዲትራኒያን ሲ ይሆናል። ሜዲትራኒያን ድራኔጅ ሲስተም ብለን እንጠራቸዋለን። ሳውዝ ኢስተርን ድራኔጅ ሲስተም እንላቸው ወደ ኢንዲያን ኦሽን የሚፈሱ ወንዞች ናቸው። እነሱ የሚታወቁ ናቸው። ዋቢ ሸበሌ እና ገናሌ ናቸው ማለት ነው። ስለዚህ they contribute 32% of annual water flow. this system is the second largest drainage system ናቸው። they consist ገናሌ and ዋቢ ሸበሌ። this river collects water from highland of Hararge, ሲዳሞ፣ ባሌ and አርሲ። ከአርሲ እና ከባሌ ተነስተው የሚሄዱ ወንዞች ናቸው። the system flow into southeast across the Somalia region and semi-arid area በጣም ብዙ ቦታዎችን አቋርጠው ኢንዲያን ኦሽን ይቀላቀላሉ ማለት ነው። the ዋቢ ሸበሌ is the longest river in country። ዋቢ ሸበሌ ሎንግስት ነው ኢን ኢትዮጵያ ኮንቴክስት እንመጣ ማለት ነው።
የኢትዮጵያ ኮንቴክስት ኢትዮጵያ ውስጥ ብዙ ርዝመት ያለው ዋቢ ሸበሌ ነው ማለት ነው። ሪመምበር ናይል አይደለም ዋቢ ሸበሌ ነው። ሎንግስት ኢን ካንትሪ በሀገራችን ውስጥ ማለት ነው። ናይል አጠቃላይ ስለሚታይ ነው ከኢትዮጵያ እስከ ሜዲትራኒያን ማለት ነው። ዳስ ኖት ሪች ኢን ዘ ኢንዲያን ኦሽን ኢንዲያን ኦሽን አይገባም። ኢት ኤንድስ አት ቤንደር ኮስት ኦፍ ሶማሊያ ቤንደር ኮስት ኦፍ ሶማሊያ ያልቃል ማለት ነው። ዘ ገናሌ ኦን ዘ አዘር ሃንድ ሪችስ ዘ ኢንዲያን ኦሽን ገናሌ የት ይሄዳል? ወደ ኢንዲያን ኦሽን ይደርሳል። they join ዳዋ ሪቨር አዘ ኢትዮ ሶማሊያ ላይ ዳዋ ሪቨር ይቀላቀላሉ። where it is equate to ጁባ መጨረሻ ላይ ጁባ የሚል ስም ይሰጥና ኢንዲያን ኦሽን ያልቃል ማለት ነው። ሌላው ሶስተኛው ኢንላንድ ወይም ክሎዝድ ወይም ሪፍት ቫሊ ድራኔጅ ሲስተም ብለን እንጠራቸው ናቸው። ኢንላንድ ክሎዝድ ኦር ሪፍት ቫሊ ድራኔጅ ሲስተም ብለን እንጠራቸው። this system is the three system in terms of catchment area ሶስተኛው ነው። ሰርድ ኦፍ ዘ ስሪ ሲስተም ከሶስቱ የመጨረሻው ነው። discharge of water volume of water there are a number of lakes ይሄኛው ሪቨር ሪሜምበር ይሄኛው ድራኔጅ ሲስተም ማስታወስ ያለባቸው there are what ሪፍት ቫሊ በባህሪው is characterized by number of lakes ሪፍት ቫሊ ምንድነው የሪቨር አውትካም ስለሆነ በጣም ብዙ ሌኮች ይኖራሉ። ሪቨር ሪፍት ቫሊ ካስታወሳቸው በፎልቲንግ ታይፕስ ኦፍ ኢንተርናል ፎርስ የተፈጠረ ሪሊፍ ስትራክቸር ስለሆነ ብዙ አይነት ሌኮች ይኖራሉ። the number of lakes streams like ብላቴ ገደቦ which flow into lake አባያ the ሰገን which flow into ጨው ባህር and መኪ ኩተር and flow into lake ዝዋይ the major river drainage systems are አዋሽ and ኦሞ አዋሽ እና ኦሞ ቅድም እንደነገርኳችሁ ኢንላንድ ወይም ሀገር ውስጥ ሰርገው የሚቀሩ የወንዞች አዋሽ ሪቨር began the most utilized in river Ethiopia አዋሽ river basin is the most utilized in Rift Valley. The basin covers total area of 110,000 kilometers square. It rises from the Shuan Plateau near Kinchi to town at a town of what? About 100 kilometers west of Addis Ababa and flow into Rift Valley. አዲስ አበባ በ100 ሜትር ዌስት ኦፍ አዲስ አበባ በ100 ሜትር ወደ ዌስት ወይም በምዕራብ በኩል አዲስ አበባ በምዕራብ ያዋስነዋል። 100 ሜትር ርቀት ይርቃል ማለት ነው። ስለዚህ በኢስት ነው የሚሄደው እሱ ፍሎ ኢንቱ ሪፍት ቫሊ መጨረሻ ላይ ሪፍት ቫሊ ሲልና ይዘርጋል ወይም ኢቫፖሬት ረሜንስ ኦፍ ዘ ሰልቲ ሌክስ ኦፍ አቢ ኤንድ ቦርደር ኦፍ ጅቡቲ ዘ ሚድል አራውንድ ሎው ኮርስ ፓርት ኦፍ ዘ ግሬት ቫሊ ሲስተም አፐር ኮርስ ኖት ፓርት ኦፍ ዘ ሲስተም ዘ ሎወር አባሽ ሪቨር basin comprise the deltic alluvial plain of the Tandaho, Asaita, Etipra area of the Rift Valley ናቸው ማለት ነው። Okay, so those are the drainage systems of Ethiopia. Mediterranean drainage system or Western drainage system, Indian or Southeastern drainage system እና Rift Valley drainage system አይተናል ማለት ነው። ቀጣይ water resource of African አብራችሁን ስለተቆያችሁ ከልብ እናመሰግናለን።